በአዲስ አበባ ከተማ የ8ኛና የ12ኛ ክፍል የገጽ ለገጽ የማካካሻ ትምህርት ተጀምሯል። የትምህርት ሚኒስትሩ ዶክተር ኢንጂነር ጌታው መኩሪያ ቃል በገቡት መሰረት ለ12ኛ የፊዚክስ ትምህርትን አስተምሯል። የመማር ማስተማር ሂደቱን የትምህርት ሚኒስትር ዶክተር ኢንጂነር ጌታው መኩሪያና ምክትል ከንቲባዋ አዳነች አቤቤ በዳግማይ ሚኒሊክ መሰናዶ ትምህርት ቤት በመገኘት በይፋስ ጀምሯል። ሚኒስትሩ የመምህራንን ጫና ለመቀነስ እኔ ማስተማራለሁ የሚለው ንቅናቄ 12ኛ ክፍል ተማሪዎችን በማስተማር ነው በዛሬው ዕለት ያስጀመሩት። በጉዳዩ ላይ ተጨማሪ መረጃዎችን ሊያደርሰን በአልደረባችን ሀብታሙ ተክለሰላሴ በቀጥታ መስመራችን ላይ ይገኛል። ሀብታሙ እንደምንውልሃል? እስቲ በጉብኝት የተመለከትካቸውንና ያስከው መረጃ በታካፍለን። አመሰግናለሁ ብስራት። እንደምላችኋል ተመልካቾች፣ እንግዲህ ብስራት ቀደም ሲል እንዳልከው በአጠቃላይ ሊባል በሚችል ደረጃ የኮሮና ቫይረስ ወደ ሀገራችን ገብቷል ከተባለበት ሰዓት ጀምሮ በሀገራችን ትምህርት ተቋርጦ ነበረ። ተማሪዎችም በቤታቸው ነበር ለረጅም ጊዜ ያሳለፉት ማለት ይቻላል። 8 ወራትን ለሚጠጋ ጊዜ ተማሪዎች በቤታቸው አሳልፈዋል። እንግዲህ እነዚህ በትምህርት በሌለባቸውና ተማሪዎች ቤታቸው ባሳለፉባቸው ጊዜያት በአመዛኙም ቢሆን ከትምህርት ላለመራቅ የተለያዩ ጥረቶች ሲደረጉ ነበረ። በኢንተርኔት፣ በቴሌግራም፣ በተለያየ መንገድ ትምህርት ገበታቸው ላይ እንዲቆዩ ለማድረግ የተለያዩ ስራዎችን ሲከናወኑ ነበረ። የትምህርት በሬዲዮና የትምህርት በቴሌቪዥን ስርጭትን ጨምሮ ማለት ነው። ይህ ቢሆንም ግን አሁን በሀገራችን ያለው የኮቪድ-19 የስርጭት ሁኔታ አጠቃላይ የመከላከል አቅማችንም የተሻለ ሊባል የሚችል ደረጃ ላይ በመሆኑ ትምህርት እንዲጀመር እንግዲህ ከዚህ ቀደም ውሳኔ መተላለፉ እናስታውሳለን። የጤና ሚኒስቴር ባስቀመጠው አቅጣጫ መሰረት ማለት ነው። በዛ ውሳኔ መሰረት እንግዲህ ዛሬ ጥቅምት 16 2013 ዓ.ም በመላ ሀገሪቱ የ8ኛ ክፍልና የ12ኛ ክፍል ተማሪዎች ብቻ ትምህርታቸው እንዲጀምሩ ተደርጓል። እኛ የተገኘነው ደግሞ በዳግማዊ ምኒልክ መሰናዶ ትምህርት ቤት ነበረ። በዚህ መርሃ ግብር ላይ እንግዲህ የማስጀመር መርሃ ግብር ተካሂዶ ነበር። በዚህ መርሃ ግብር ላይ የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ፣ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤና ሌሎችም የስራ ኃላፊዎች የተገኙበት መርሃ ግብር ነበር የተካሄደው። እንግዲህ የኮቪድ-19ን በመከላከል ውስጥ ነው የትምህርት መርሃ ግብሩ የተጀመረው። ተማሪዎች ርቀታቸውን ጠብቀው ማስክ ለብሰው ሳኒታይዘርና ሌሎች የእጅ መታጠብ ስነስርዓቶችንም እያካሄዱ መማር ይችላሉ፣ ከትምህርት ገበታቸው መራቅ አይኖርባቸውም በሚል ነው እንግዲህ የተጀመረው። የ8ኛና የ12ኛ ክፍል ተማሪዎች ከቀናት በኋላ ጥቂት ቆየት ብለው ማለት ነው ከ45 ቀናት በኋላ ፈተና አላቸው። አጠቃላይ የብሔራዊ ፈተና ማለት ነው። ለዚህ ፈተና ዝግጅት የሚያደርጉባቸው ቀናት ናቸው እነዚህ 45 ቀናት። በእነዚህ ቀናት ውስጥ የተለያዩ ዝግጅቶችን ያደርጋሉ ተብሎ ነው የሚጠበቀው። ዛሬም እንግዲህ በማስጀመሪያ መርሃ ግብሩ ላይ በተለይም ደግሞ ተማሪዎች ራሳቸውን ጠብቀው በታላቅ ጥንቃቄ ውስጥ ሆነው የትምህርት ሁኔታቸው እንዲቀጥሉ ትምህርታቸው እንዲቀጥሉ መልእክት የተላለፈበት ነበረ። ቀደም ሲል አንተም በመግቢያ እንዳልከው ዶክተር ኢንጂነር ጌታሁን መኩሪያ እንግዲህ ቀደም ሲልም የቴክኖሎጂ እና የሳይንስና ቴክኖሎጂ ሚኒስትርም ነበሩ። እሳቸው ከቴክኖሎጂ ጋር ያላቸው ቅርበት በተፈጥሮ ሳይንስ ትምህርቶችም ባላቸው ልምድ ምክንያት እኔም አስተምራለሁ የሚለው መርሃ ግብር በመቀላቀል የማስተማር መርሃ ግብርን ጭምር በዚሁ ትምህርት ቤት በአንድ ክፍል ውስጥ በመገኘት አከናውነዋል። በዚሁ ስነ ስርዓት ላይ ግን እሳቸው አንድ ትልቅ መልእክትን አስተላልፈዋል። ዋናው የኮቪድ-19ን እየተከላከልን የትምህርት ሁኔታውን ማስቀጠል ነውና ይሄንን ሁላችንም በርብርብ ልንሰራው ይገባል የሚል መልእክት አስተላልፈዋል። እሱን በተመለከተ የተናገሩትን ተከታትለን እንመለስ። በዚህ ወቅት በተለይ በፊታችን ባሉት ጥቂት ወራት ኮሮና እንግዲህ ከሀገራችን በጣም አስጊነቱ እስኪቀንስ ድረስ ባሉት የተወሰኑ ወራት ከፍተኛ ሸክም ያለው በወላጅና በመምህራን እጅ ነው። በወላጅ እጅ ያለው ሸክም ልጆቻቸውን ከመምከር አኳያ ምንም አይነት ጊዜ እንዳይዘነጉ፣ ምንም አይነት ምክራቸውን እንዳይዘነጉ፣ እንዳይሰላችሁ ጠዋት ጠዋት ከቤት ሲወጡ እየመከሩ እንዲልኳቸው ግብዓቶቻቸው መሟላታቸውን፣ ማስካቸው መኖሩን፣ ሳኒታይዘር መያዛቸውን፣ ምናልባትም ከቤት ውሃም ሳሙናም ይዘው እንዲመጡ ከማድረግ አኳያ ልጆችን ከመምከር አኳያ እቤትም ሲገቡ ከቤትም ሲወጡ የወላጅ አስተዋጽኦ በጣም ከፍተኛ ነው። ምክንያቱም ልጆች ለምሳሌ ትምህርት ቤት በሽታውን በሆነ አጋጣሚ እንኳን ይዞ ሲሄዱ ቤተሰብ አካባቢ ሊፈጥር የሚችለውን ከፍተኛ ቀውስ በማሰብ ልጆችን ከመምከር እንዳይቦዝኑ እንዳይሰለቹ አደራ ማለት ፈልጋለሁ። ትልቁ ሸክም ያለው ወላጅ ላይ ነው። ሌላኛው መምህራን ላይ ነው። መምህራኖች ድርብ ሸክም አለባቸው። አንደኛ በተለይ በዚህ ወቅት ያለውን የትምህርት ጫና ከመወጣት አኳያ በጣም ግዙፍ
ሀገራዊ ጫና ነው የጫንባቸው ያለ ነው። ያንን በደስታ ተቀብለው ይሄን ሀገራዊ ጥሪ ተቀብለው ለማስተማር ሁሉም ዝግጅት በጣም በጥሩ መንፈስ ነው ያሉት። ይሄ ለራሱ አንድ ትልቅ ነገር ነው። ኤኒዌይ ይሄንን ሳይሰላቹ ሳይደክሙ እንዲወጡ አደራላለሁ። እንግዲህ ይሄ ቀን በስራት እንደምታውቀው ለተማሪዎች ልዩ ቀን ነው። ከረጅም ጊዜ በኋላ ወደ ትምርት ገበታ የተመለሱበት ቀን ነው። በዚያም ውስጥ ሆነ ግን ትልቅ ኃላፊነትም ተጥሎባቸዋል። ቀደም ሲል ሚኒስትሩም እንዳሉት እንግዲህ ወላጆች ላይ ከፍተኛ ኃላፊነት አለ። ስጋት ፍርሃት ላይስፈልግ ይችላል። በዚህ ሰዓት በጣም አስፈላጊው ነገር ደግሞ ጥንቃቄ ነው። ጥንቃቄ በማድረግ ውስጥ ሁሉም ኃላፊነቱን ሊወጣ እንደሚገባ ተናግረዋል። ከዚያ ውጪ ተማሪዎችን እኛም ለማነጋገር ሞክረን ነበር። ጥቂት ተማሪዎችን ለማግኘት ሞክረን ነበር። ሁሉም ሊባል በሚችል ደረጃ ትምርት በመጀመሩ በመከፈቱ በጣም ደስተኛ ናቸው። ከዚያ ውጪ ደግሞ በጥንቃቄ ውስጥ ማሳለፍ እንዳለባቸው ሁሉም አዌርነስ ወይም ግንዛቤ ያላቸው ተብሎ ሊወሰድ ይችላል። ሁሉም ምን ማድረግ እንዳለባቸው ትምህርት ቤቶቹን ተዘዋውረን ስንመለከትም ምን ማድረግ እንዳለባቸው ምን ማድረግ እንደሌለባቸው የጥንቃቄ መልእክቶችም ጭምር የተለጠፉባቸውን ቦታዎች ተመልክተናል። በጥቅሉ ይህን ነው የሚመስል የነበረው መርሃ ግብር። ክብርት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤም እንግዲህ መልእክት አስተላልፈው ነበር። እሳቸው ደግሞ ቀደም ሲል የተጀመረ አንድ መርሃ ግብር አለ፣ የተማሪዎች ምገባና የቁሳቁስ ድጋፍ ጋር በተያያዘ ይሄ ተጠናክሮ መቀጠል አለበት። በዚህ አመት በተለየ መንገድ በተለይ ተማሪዎች ጫማ ለአንድ ተማሪ ለአንድ ጫማ የሚል አዲስ መርሃ ግብር እሳቸው ይፋ ማድረጋቸው ይታወሳልና እሱን ተከትሎ ደግሞ የተለያዩ ድጋፎች እየተደረጉ ነው የሚገኘው። በተለይም ደግሞ ከባንኮችና ከሌሎችም እንዲህ ትንሽ ጠንከር ያለ አቅም ካላቸው ተቋማትም ጭምር ድጋፍ እየተደረገ ያለውና ይሄ ድጋፍ ዘላቂ እንዲሆን ከፍተኛ ጥሪ እየተደረገ ነው ያለው። እሱን በተመለከተም አሁን የምንገኝበት የሸራተን አዲስ ሆቴል ትልቅ መርሃ ግብርን እያስተናገደ ነው የሚገኘው። የምስጋናና የእውቅና ስነስርዓት እየተካሄደ ነው የሚገኘው። በዚያ የትምህርት ማስጀመሪያ ስነስርዓት ላይ ግን እሳቸው አንድ ትልቅ መልእክት አስተላልፈዋል። ከዚሁ ጋር በተገናኘ ድጋፉ ተጠናክሮ መቀጠል አለበት። ተማሪዎች ስለ ቁሳቁስ ሳያስቡ፣ ስለ ተሟላላቸው ስላልተሟላላቸው ነገር ሳያስቡ ትምህርታቸው ላይ ብቻ ትኩረት እንዲያደርጉ ሁላችንም ልንረባረብ ይገባል ሲሉ ተናግረዋል። እሳቸው የተናገሩትን በዚሁ ለተመልካቾች ላድርስና እኔ በዚሁ ልሰናበት። ምስራት ትምህርት ቤትን ዛሬ ማስጀመር በተለይ ለሃይ ስኩል ግድ ስላለን እዚህ ተገናኝተናል። እንግዲህ እናንተም ወደ ትምህርት ቤት ስትመለሱ በዋናነት ትኩረት ማድረግ ያለባችሁ አንዱ ትምህርታችሁ ላይ ነው። ሁለተኛው ራሳችሁን ቅድሚያ ሰጥታችሁ ከኮሮና ቫይረስ ራሳችሁ መከላከል ነው። ይህንን ለማድረግ ብቃት አላችሁ ብለን ነው ወደ ትምህርት ቤት እንድትመለሱ ጥሪ የተደረገላችሁ። በዚህ በትምህርት ቤት ውስጥ በሁሉም ቦታ ላይ የጤና ባለሙያዎች ምክር ይሰጧችኋል፣ መምህራኖቻችሁ ምክር ይሰጧችኋል። ከተማው አስተዳደር ከትምህርት ቤቱ ጋር በመሆን አስፈላጊውን አቅርቦት ሁሉ ለእናንተ ወደ ኋላ ሳይል ያቀርባል። በትክክል መጠቀም፣ ምክሮችን ማዳመጥ፣ ያንን በተግባር ላይ ማዋል ደግሞ በዋናነት የእናንተ ድርሻ ይሆናል ማለት ነው።